ሰላም ጤና ይስጥልኝ የተከበራችሁ ወንድሞቻችን እህቶቻችን እናትና አባቶቻችን ጻነጭም የዛሬው ምገባ በወንድማችን ወንደሰን ካሳይ ወይም ደግሞ በክርስትና ስሙ ወልደ ጊዮርጊስ ስም የተዘጋጀ ምግብ ነው። እግዚአብሔር ነፍሱን ይማርልን የወልደ ጊዮርጊስን። ውሃም ይዘው መጥተዋል። ምግብ ደግሞ ራሳቸውን ያዘጋጁት የእኛ የድርሻ የነበረው እዚህ የመስጠት ነው እና እግዚአብሔር ይስጥልን ለቤተሰቦቹ፣ ለእሱ ደግሞ ለወንድማችን ለወልደ ጊዮርጊስ ወይም ለወንደሰን ካሳይ ደግሞ እግዚአብሔር ነፍሱን ይማርልን የእኛንም ደግሞ መጨረሻችን ያሳምርልን። ሌሎቻችሁም በእንደዚህ አይነት መልኩ የቤተሰቦቻችሁን እንድታስቡ በዚህ አጋጣሚ ለመንገር እፈልጋለሁ። በ0911 11 27 52 በ0949 4649 59 46 ዋትሳፕ፣ ቴሌግራም፣ ቫይበር ላይ ታገኙናላችሁ። እግዚአብሔር ነፍሱን ይማርልን። ወደ ምገባው ነው የምንሄደው።